ሰላም እንዴት ናችሁ? ዛሬ አንድ ቆንጆ ነገር ይዤላችሁ መጥቻለሁ። ያ ምንድነው? ዴስክቶፕ ኮምፒውተር ኦር ላፕቶፕ ኮምፒውተር ድምፁ አንሶባችሁ ተቸግራችኋል። እንግዲያውስ ከኔ ጋር እስከ መጨረሻው አብራችሁን ከቆያችሁ እንዴት አድርጋችሁ የኮምፒውተራችሁን ድምፅ ከእጥፍ በላይ መጨመር የምትችሉበትን ቆንጆ መንገድ እናያለን። በነገራችን ላይ ይህንን ነገር ከዚህ በፊት ቪዲዮ ሰርቼ ነበረ። እንዳለመታደል ሆኖ ባክግራውንድ በተጠቀምኩት ሙዚቃ ምክንያት ኦር ሳውንድ ምክንያት ዩቲዩብ የሆነ ፓርት ድምፁን ሚውት አድርጎብኛል። በዛ የተነሳ ቪዲዮ በመሃል የሆነ ፓርቱ ተዘግቶ ድምፁ ጠፍቶብኛል። ብዙዎች ይህን ቪዲዮ ድጋሜ እንድሰራ ጠይቃችሁኝ ነበር። በጥያቄያችሁ መሰረት ዛሬ በአዲስ መልክ ይህንን ቪዲዮ አዘጋጅቼላችኋለሁ። እንደምናየው እንዴት አድርገን የዴስክቶፕ ኦር ላፕቶፕ ኮምፒውተራችን ድምፅ አንሶባቸው የተቸገራችሁ ሰዎች ካላችሁ እንዴት አድርገን በቀላል መንገድ የኮምፒውተራችን ድምፅ ኦር የፒሲያችን ሳውንድ ከእጥፍ በላይ መጨመር የምንችልበትን ቆንጆ ስቴፕ እናያለን። ከመጀመራችን በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ ይህንን ቻናል ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ይሁኑ። እንቀጥል። አንድ ቆንጆ አፕሊኬሽን አለች። ያችን አፕሊኬሽን ለፒሲያችን ኦር ለዴስክቶፕ ኮምፒውተራችን በማውረድ ያንን ኢንስቶል በማድረግ እንዴት አድርገን በቀላል መንገድ የኮምፒውተራችን ኦር የፒሲያችንን ድምፅ ከእጥፍ በላይ መጨመር የምንችልበት ቆንጆ ስቴፕ ነው። ተከታተሉኝ። መጀመሪያ የምናደርገው ምንድነው? ያችን አፕሊኬሽን ለኮምፒውተራችን እናወርዳለን። የአፕሊኬሽኑም ኦር የሶፍትዌሩ ስም ኤፍኤክስ ሳውንድ ትባላለች። ያችን አፕሊኬሽን እስቲ አብረን እናወርድና እንየው እንዴት ኢንስቶል እንደምናደርግ። እዚህ ሰርች ባሩ ላይ ኤፍኤክስ ሳውንድ ብለን እንጽፋለን። ይሄው እቺ የመጀመሪያዋ ናት። እሱኛዋን ዳውንሎድ እናደርጋለን ለኮምፒውተራችን። ሉክ እዩት፣ ዳውንሎድ ኤፍኤክስ ሳውንድ ይላል። እቺን ለኮምፒውተራችን ዳውንሎድ እናደርጋለን። ዳውንሎድ እናደርግ። ይኸው እየወረደልን ነው። በጣም ትንሽ ሶፍትዌር ናት። እየወረደልን ነው። እስኪያልቅ እንጠብቅ። ሲያልቅ ራን እናደርጋለን ኦር ኢንስቶል እናደርጋለን በኮምፒውተራችን ላይ። ይሄው ወርዶ አልቆልናል። ኢንስቶል እናርግ። ደብል ክሊክ ደን የስ። ይሄው ኢንስቶል እያደረገልን ነው። እስኪጨርስ እንጠብቃለን። በጣም ትንሽ ሶፍትዌር ናት። እችኛውን አወርዳችሁ ለኮምፒውተራችሁ ብትጭኑ እጅግ በጣም ከሚባለው በላይ ኦር ከምትጠብቁት በላይ የፒሲያችሁን ድምፅ ከእጥፍ በላይ ሊጨምርላችሁ የሚችል ሶፍትዌር ነው። ተጠቀሙበት። ብዙዎች በተለይ ፒሲ የምትጠቀሙ ሰዎች ካላችሁ ፒሲው እየቆየ ወይም እያረጀ በሄደ ቁጥር ድምፁ በጣም እየቀነሰ ብዙዎች በዚህ ትቸገሩበታላችሁ። በዚህ የተነሳ ብቻ አብዛኛው ሰው ኤርፎን ምናምን ይጠቀማል። እችኛውን የምትጠቀሙ የፒሲያችሁ ድምፅ ከምትጠብቁት በላይ ይጨምራል። አይ ሆፕ ኢንስቶል አድርጎ ጨርሷል ብዬ አስባለሁ። ኦኬ ሉክ እዩት፣ ጨርሶ እዚህ ዴስክቶፕ ላይ ኤፍኤክስ ሳውንድ የሚል ሾርትከት ተቀምጦልናል። እንከፍታለን። ይሄኛውን ራይት ክሊክ አድርገን ራናስ አድሚኒስትሬተር እንላለን። ይሄው ደን የስ። ሉክ አያችሁት? ሴትአፕ ኦር አፕሊኬሽኑ ኢንተርፌሱ ይሄንን ይመስላል። በጣም ነው የሚያምረው። የተለያዩ የድምፅ ማስተካከያ እንትኖች አሉበት። ይሄው ክላሪቲ፣ አምቢየንስ፣ ሰራውንድ ሳውንድ፣ ዳይናሚክ ቡስት የተለያዩ ነገሮች አሉበት። እነዚህን እያያችሁት ማስተካከል ትችላላችሁ። እዚህ ጋር ኦን እና ኦፍ ማድረግ ያለው የሶፍትዌሩ የራሱ ነው። እዚህ ጋር አሁን ኦን ሆኖ ነው ያለው። ይሄን ካልፈለግን በዚህ ኦፍ ማድረግ እንችላለን። እስቲ ድምፁን ለማየት የሆነ ነገር እንክፈትና እንሞክር። በነገራችን ላይ በሁለት አይነት መንገድ ነው የሚሰራው። ኦንላይን እዛው ባለበት ቦታ ላይ ይሄኛውን ሳውንድ መጠቀም እንችላለን። አደርዋይዝ ከፒሲያችን ኦር ከዴስክቶፕ ኮምፒውተራችን የምንፈልገውን ነገር በመክፈት ሙዚቃ ኦር
ፊልም ሊሆን ይችላል። እነዛን በመክፈትም መጠቀም እንችላለን። እኔ ለአሁኑ እናንተን ለማሳየት እስቲ ከዩቲዩብ የሆነ ነገር ልክፈትና ድምፁን እንየው። እስቲ ምን ልክፈት? የሆነ ሙዚቃ ነገር ባረግ ሚውዚክ ሚውዚክ ሶንግ አልኩኝ። እስቲ የኢትዮጵያ ሙዚቃ ላድርግ ብዬ አሰብኩ። እስቲ ይሄ የራይል ጌቱ ሙዚቃ ነው። እስቲ ይሄኛውን ሙዚቃ እንክፈት። አይድር ወይ ሰደድ ሲፈጥር አይድል ከብር ማስነጥር ሲያድላሽ እንዲህ ሲያሳምራሽ ጉብሌ እዩት እስቲ ድምፁን። አሁን ወረድ ተከፍቶ ነው ያለው። ሉክ ይህ ክሊያሪቲ ነው። ጥራቱን እዩት። አድ መጨመር እንችላለን እያየን ነይ ነይ እንደ መቀነታሽ እና እዩት ደግሞ ልዩነቱን ሽንትሽ ለሙጠኛ ቤት ልበለው ነይ ነይ እንደ ማርትሬዛን እንደ ተገራው ይሄ ውስጥ ለአብረውና ደግሞ እዩት ይለው እነዚህ አምቢየንስ ዲቫቦ ምናምን እያየን ከፍም ዝቅም እያደረገን መጠቀም እንችላለን። ትላጥፎና አሁንም እንየው ሉክ ለአብረውና በጣም ነው የሚያምረው። ስለዚህ ይህን አፕ ለኮምፒውተራችሁ በማውረድ መጠቀም ትችላላችሁ። አፑን የምትፈልጉት ከሆነ ከታች ባለው ቴሌግራም ቻናል ላይ አፑን አስቀምጥላችኋለሁ። ከዛ ወስዳችሁ መጠቀም ትችላላችሁ። እንደዚህ አይነት ቆንጆ የሆነ ቪዲዮ እንዲደርሳችሁ የምትፈልጉት ከሆነ ይህንን ቻናል ሰብስክራይብ፣ ሀሳብ አስተያየት ካለ ደግሞ ኮመንት፣ ይህንን ቪዲዮ ዩቲዩብ ለብዙዎች እንዲደርስ ደግሞ ላይክ በማድረግ እዚህ ቻናል ቤተሰብ ይሁኑ። ቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።